በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የፍጥረታት ሁሉ ፈጣሪ ለውል እግዚአብሔር የተመሰገነ ይሁን እመ ብርሃን ወላሊት አምላክ የተመሰገነች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ረስተ ድንግል ማርያም ኢትዮጵያ ያለም ብርሃን ኢትዮጵያ ያለሙ ገዢ ሰላም እንዴት ከረማችሁ የኢትዮጵያ ያለም ብርሃን እንቁ ቤተሰቦቻችን ዛሬ መጠነኛ ማሳሰቢያ ለመስጠት ነው ከማሳሰቢያችን ውስጥ በመጠን በመጠን ወይ ደግሞ በጭር ባጭሩ ለማስተላለፍ የምንፈልገው ቢኖር በዋናነት እንደሚታወቀው መጋቢት 27 የመጨረሻው ዙር የኢትዮጵያ ብርሃን የጽዋ ማህበራት ሰነድ የምንቀበልበት ከምሌ አምስት በኋላ የተመሰረቱ የምንቀበልበት መሆኑን አሳስበናል ይህንን ተከትሎ ሚያዚያ አንድ ኢትዮጵያ ለም ብርሃን መግለጫ ጠቅለል ያለ መግለጫ የሚሰጥ መሆኑን በዚህ አጋጣሚ ለሁላችሁም ለማሳሰብ እንወዳለን ከአጉል ጥርጣሬ ከአጉል አልዋልታ ከአጉል የሆነ አመለካከት ወታችሁ ከዚህ በፊት የተመዘገባችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እንዲሁም ያልተመዘገባችሁ የኢትዮጵያ ኦርቶዶክስ ተዋዶ እምነት አማኝ የሆናችሁ እህት ወንድሞቻችንና ታባቶቻችን ጽዋ የመሰረታችሁ ነገር ግን ከኢትዮጵያ ዓለም ብርሃን ቤተሰብነት ራሳችሁን ያራቃችሁ ካላችሁም የተመሰረቱት ጽዋዎች ቢቆዩም ከዛ በፊትም የተመሰረቱ ቢሆኑ በቤተሰብነት መጠቃለል የምትፈልጉ አሁንም ሁለት ቀን ይቀረናል ብትሰጡን መልካም ነው ብለን ማሳሰብ እንወዳለን አሉ ባልታ ጥርጣሬ የእምነት ህጻጽ ያለባችሁ ደግሞ አይ በዛውን ቀጥል ካላችሁ ወደፊት እውነትና ንጋት እያደር ነው ብለናችኋልና ወደፊት መቆጨት እንደሚመጣ በዚህ አጋጣሚ ልናሳስብ እንወዳለን ከዛ ውጭ በሁለተኛ ደረጃ የምናሳስባችሁ ነገሮች ስለ ምስክርነት ነው በራ ዮሐንስ ሀያ በሌሎችም ቻናልና ግሩፖች የሚለቀቁ ምስክርነቶች አሉ እነዛ ምስክርነቶች በውስጥ ለአንዳንዶቻችሁ ለመንገር ችለናል ነገር ግን በአደባባይ መግለጽ ያለብን አንዳንድ አባላት ከራይ ሀያ ውጭ ወይ ደግሞ ራይ ላይ ዘገያችሁብን በማለት ወደ ሌሎች ግሩፕና ቻናል የምታስተላልፉ አላችሁ ማንኛውም ምስክርነት በራይ ካላለፈ በስተቀር የግሩፕ ባለቤትም ሆናችሁ አባላት ማስለቀቅም አችሉም መልቀቅም የለባችሁም የግሩፕ መስራቾች ምክንያቱም እያንዳንዱ ምስክርነት ሳናዳምጠው ሳይዳመጥ አይለቀቅም ሁለተኛ ተዳምጦም ቢሆን አዳምጠ ነው የሚለቀቃል የማይለቀቃል ወቅትን አሁን ከወቅት አንጻር ማንለቀው ይኖረናል ለሌሎች ለጥላቶቻችን ደግሞ መረጃ የሚሰጥ ሊኖር ይችላል የተለያየ ነገር ስላለ እንደ አይነት ነገሮች ቢታረሙ መልካም ነው ማንኛውም ምስክርነቶች በራይ ዮሐንስ ሀያ ቻናልና ግሩፕ በኩል ነው ማለፍ የሚችለው ስለዚህ ይህንንም ደግመን ለማሳሰብ እንወዳለን ሌላው በምስክርነት ዙሪያ ስንሄድ አንዳንድ ቦታ ላይ እነከሌ ምስክርነት ሰጡን ስለዚህ የውጭ ሰዎች ናቸው የኢትዮጵያ ለምብራን ቤተሰብ አይደሉም ግን ምስክርነት ስለሰጡን በኢትዮጵያ ለምብራን ቤተሰብ ውስጥ እናካታቸው ወይ የሚል በተለይ በየክፍላት ሀገራቱ ያላችሁ መማክርት አመራሮች ደጋግማችሁ መጠየቁና አላችሁ ይሄ በፍጹም የተከለከለ ነው አንድ ሰው ምስክርነት ሲሰጥ ህልም ራእይ ሲያስተላልፍ በዚህ እግዚአብሔር ማናችንም ብንሆን የእግዚአብሔር የመገልገያ እቃዎች ነን እግዚአብሔር ለማንም የሚለውን ነገር በማንም አማካኝነት ያስተላልፋል ስለዚህ ስላስተላለፈ ያ ሰው የበቃ የነቃ ነው ማለት አይቻልም ስለዚህ ይህንን ልናርም ይገባናል ስለዛ ሰው ማወቅ ካለብን እኛንን ጠይቀን ስለዛ ሰው ማረጋገጥ ያለብን ምንም ምንም አይነት ነገር ቢነግረንም ቢነግረንም ደግሞ ከኛ መንፈስን ሁሉ መርምሩ ስለሚል እግዚአብሔር ቃል ያው እሱን ማረጋገጫ መውሰድ ። ተገቢ ነው ሌላው በአባቶቻችን ደረጃ በካህናትም ይሆን በሌሎች አባቶቻችን የሚተላለፉ ምስክርነቶችንም እንደዚሁ በመስማት እነዛ አባቶች አይ አባከሌ ማለት በቃ ይህን መልእክት አስተላልፏዋለ ከሌ ናቸው ብለን የምንልበት ወይ ደግሞ ከፍ ከፍ የምናደርግበት አካሄድ መጀመሪያ እነዛን አባቶች እንጎዳል የሐዋርያት ሥራ ምዕራፍ 11 ላይ እንግዲህ ይህን የተመለከተ እንዲ የሚል ቃል እናገኛለን ህዝቡም ጳውሎስ ያደረገውን ባየው ጊዜ ድምፃቸውን ከፍ አድርገው ብሊቃኦንያ ቋንቋ አማለክት ሰዎችን መስለው ወደ እኛ ወርደዋል አሉ ባርናባስን ዲያ አሉት ጳውሎስ እርሱ በመናገር ዋና ስለነበር ሄርሜን አሉት በከተማውም ፊት ቤተመቅደስ ያሉትን የዲሃ ካናት ቆርሞዎችን የአበባ አክልሎችን ወደ ደጃፍ አምጥቶ ከህዝቡ ጋር ሆኖ ሊሰዋላቸው ወደደ ሐዋርያት ባርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደ ወደ ህዝቡ መካከል እየጮሮጡ እንዲህም አሉ እናንተ ሰዎች ይህንን ስለምን ታደርጋላችሁ እኛ ደግሞ እንደ እናንተ የምንሰማ ሰዎች ነን ከዚህም ከንቱ ነገር ሰማይና ምድርን ባህረንን በእርሱ ያለውን ሁሉ ወደ ፈጠረ ወደ ያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን አሉ ስለዚህ የአባቶቻችን ስራ ወንጌልን ማስተማር በዛው መጠን ደግሞ ንስሐ መስጠት የተለያየ እንግዲህ መንፈሳዊ አገልግሎቶችን መስጠት ነው ስለዚህ ያንን መልካም ነገር ያደረጉልንን መልካም አገልግሎት የሰጡንን አባቶቻችንን ለውዳሴ ከንቱ እያሳለፍን የምንሰጥበት ሂደትና እኛም ራሳችን እኛም ራሳችን ከዕዳና ከበደል የማንነጻበትን ክፉ አሰራርና አካሄድ ለውዳሴ ቀንቱ ለመስጠት ባለመጠንቀቅ ባለማስተዋል እነሱ በዛ አካሄድ በሚወድቁበት ጊዜና ሰዓት የመጀመሪያው ተጠያቂዎቹ እኛ ነው ስለዚህ ይሄ በደንብ ሊታሰብበት የሚገባ ጉዳይ ነው ይሄ የኛ ህዝብ ማንኛውም ሰው ያለም ብርሃን ቤተሰብ የሚሆን አይሆንም አባቶቻችንን ለውዳሴ ከንቶ አሳልፎ የሚሰጠው ማን ነው ቢባል ያው ተራው መአምን መሆኑን ሁላችንም የምናቀው የአደባባይ ሚስጥር ስለዚህ ይሄንን ያው ጥንቃቄዎች ቢደረጉ በተለይ በኛ በልጆች አማካኝነት ጥንቃቄ ብናደርግ ለአባቶቻችን መልካም ነው እና ማንም ሰው የእግዚአብሔር የመገልገያ ቃ ነው እግዚአብሔር በፈለገው በመረጠው በኩል ይናገራል የሰው ልጅ ገና ያስተውልም ነው በአንድም በሌላም መንገድ ይናገራል ነው የሚለው ስለዚህ ተናጋሪው እግዚአብሔር ነው ተናጋሪውን የሚያስተላለፍልን ነገር ነው መጠቀም ያለብን ሰዎችን እየተከተልን እየጠፋን ነው እየነጎድን ነው ከዚህ በፊት ከኢትዮጵያ ብርሃን ቤተሰብነት የተለዩ እህት ወንድሞቻችን እናት አባቶቻችን በጥርጣሬ በክህደት የወጡ ሰዎች ማንን ተከትለው ነው እውነት እግዚአብሔር ነግሯቸው ነው መብርሃን ገልጻላቸው ነው ጻድቃን ሰማዓታትን ጠይቀው ነው ቅዱሳን ሊቃነ መልአክ ጠይቀው አረጋግጠውላቸው ነው ኢትዮጵያ ለም ብርሃን ሐሰት ነው ወይ ደግሞ የተለያየ ነገር ፈጥረው ግለሰብን በመመልከት እክሌ ማለት እንዲ ነው ግለሰብን የሚያመልኩ ይመስል ያን በመመልከት ከኛ የኢትዮጵያ ለም ብርሃን ቤተሰባዊ ማንነት ራሳቸውን የለዩ ሰዎች ታዋቂ ሰው እንደ አምላክ የሚያይ ህዝብ ነው ታዋቂ ሰባኪን እንደ አምላኩ ያያል ታዋቂ ሰባኪ ስላለ ታዋቂ ሰው ስላለ ወይ ደግሞ እከሌና እከሌ በሚታወቅ ሚዲያ ስለተቸ ስለተቹ እያለ የነጎደ የጠፋ ብዙ እልፍ ነው ስለዚህ እንግዲህ መቼም ሰው ስለተጠራ አይደለም ያው የተጠሩ ብዙዎች የተመረጡ ጥቂቶች ናቸው ስለዚህ ክርስቶስም በምድር ላይ መጥቶ በዚህ ወቅት እንግዲህ አሁን የምናየው ጊዜና ሰዓት አበርክቶ በሚያበላበት ለምጻምን በሚያነጻበት ሽባን በሚተረትርበት ጊዜ ድዌያን ስጋ የያዛቸውን ሰዎች በሚፈውስበት ሙታንን እንኳን እያስነሳ በነበረበት ጊዜና ሰዓት የሚከተለው የአምስት ገበያ ህዝብ ነበር ይላል የመጨረሻዎቹ ግን ስንት እንደነበሩ እናንተ ታውቃላችሁ ስለዚህ አሁንም ቢሆን እነዛ ሐዋርያት እንደቆሙት አስራ ሁለቱ ሐዋርያት እንደቆሙት በቀራኒዎ ደግሞ በመጨረሻው በፈተናና በመከራ ጊዜ ድንግል ማርያምና ቅዱስ ዮሐንስ ናቸው የተገኙት ስለዚህ የመጨረሻዎቹ ልክ እንደ ሐዋርያት እንደው ሌላ ቢቀር እንደ ሐዋርያት የመጨረሻዎቹ ሰዎች ሆነው ያሉ የኢትዮጵያ ለምብራን ቤተሰቦች ዛሬ ላይ አሉ እግዚአብሔር ይመስገን ነገር ግን አሁንም ካሉት ውስጥ ጥቂት እንግዲህ በእምነት ያል ጠነከሩ ሊኖሩ ስለሚችሉ የእምነት ድካም ያለባቸው ሊኖሩ ስለሚችሉ እነሱም እንዲታረሙ የምናሳስበው ነገር ቢኖር ሰው መከተል ሰው አምልኮ ነው ሰው አምልኮ ደግሞ በእግዚአብሔር እጅግ ጸያፍ ነው ከሌላ ምንም አይነት አማልክት አይኑሩህ አትስገድላቸው ነው የሚለው እኔ ቀናተኛ አምላክ የምባላ መሳት ነኝ ነው የሚለው እግዚአብሔር ስለዚህ ያ ባይሆን አለ ሰዎችን አንስማ ከእግዚአብሔር የሰማ ነው እውነት አለ ያንን በእግዚአብሔር ፈቃድ አረጋግጡ በሱባኤ አረጋግጡ ብለናል ነግረናል ደጋግመን ነግረናል ደጋግመን ስለዚህ አሁን ወደ መጨረሻው ጊዜና ምዕራፍ እየተሸጋገርን ስለሆነ ሁሉም ከፊት ለፊት የሚታይ ይሆናል ስለዚህ ሰዎችን አትከተሉ እኛም ምስክርነቶችን እየቆጠብን እንድንለቅ አታደርጉን የከሌ ምስክርነት ሲለቀቅ ወደ ከሌ የከሌ ምስክርነት ሲለቀቅ ወደ ከሌ እንዲህ የሚባል ነገር የለም። እና ይህን ባታደርጉ መልካም ነው አንዳንድ ጊዜ በምስክርነት ውስጥ ማስተላለፍ የምትፈልጉ ሰዎች ያልሆነ ምስክርነት የምትሰጡን ሰዎች ብዙ ጊዜ አይታቸዋል አንለቅም እየለቀቅንም አይደለም እኛ እንደ እግዚአብሔር በጎ ፈቃድ እንደ እግዚአብሔር አሳሳቢነት ደግሞ ትክክል ነው ብለን ያሰብነውን ምስክርነት እንለቃለን ስንለቅ ግን የኢትዮጵያ ለም ብርሃን ቤተሰቦች እነዛን ሰዎች በመከተል አታስቸግሩን መልእክቱን ያስተላለፈው መድሃን ያለም ነው መብርሃን ነች ሰው የእግዚአብሔር መገልገያ ቃ መሆኑን ደጋግመን አሁንም የምንነግራቸዋል ከዛ በተረፈ ካህናት አባቶቻችን የኢትዮጵያ ለም ብርሃን ቤተሰብ የሆኑ በየጽዋ ማህበራት ያልተመደቡ ግን መታወቂያም ያላቸው ሆነው በራሳችሁ ፍቃድ በየጽዋ ማህበር የምትጋብዙ ወይ የምታመጧቸው ሰዎች ልትታረሙ ይገባል በተለይ ትጓመማክርቶች ታረሙ ምክንያቱም የዓለም ብርሃን ቤተሰብ መሆናቸውን እኛ አረጋግጠን እዚህ ቦታ ይመደቡ ብለን ክፍተት እና ጉድለት ያለበት ቦታ እስካልመደብን ደረጃ ድረስ ከሌ የዓለም ብርሃን ቤተሰብ ስለሆኑ እያልን አይ ነሳ ከሳቸው ውስጥ አለው ነሳ አባት አደርጋቸዋለሁ ይህን ይህንን ሀላፊነት የምትወስዱት እናንተው ናችሁ እኛ ከዚህ ሀላፊነት ውጭ ነን ምክንያቱም አልተመደቡም እዛ ጽዋ ማህበር ላይ የተመደቡ ከሆኑ ግን ከዚህ በፊት እንደተነጋገር ነው ከነሱ አገልግሎት ማግኘት ትችላላችሁ ብለናል ከዛ በተረፈ ከ ልዑል እግዚአብሔር ማረጋገጫ የተሰጣቸውን ዛሬ በቅዱሳን አባትነት ያሉትን እነ ጻዲቆ አባታችን አቡነ ሀብተማርያም አቡነ ኢየሱስ ሞዓ አቡነ ተክል ሃይማኖት አቡነ ዘርአብሩክ አቡነ መልከጸደቅ እንዲሁም ሌሎቹም እና አቡነ ተክል ሃይማኖት እና አቡ የገብረ መንፈስ ቅዱስም ሌሎቹም ከእግዚአብሔር ማረጋገጫ ያገኙትን ስልጣናቸው የማይሻርሄያው የሆነውን በክህነት ያለፉትን አባቶቻችንን ቅዱሳኑን በእነሱ ስም ተማጸኑ ካህናትን በተለየ የማታገኙ ብለናል ደጋግመን ነግረናል እግዚአብሔር ማረጋገጫ ይሰጣቸው ናቸው እግዚአብሔር ማረጋገጫ የሰጣቸውን እኛ እናቀላለን እንዴ ስለዚህ ተማጸኑ በፊታቸው በእምባ በፍጹም ስብራት በፍጹም ነሳ ነገሩ ኃጢያት በደላችሁን ንገሩ የእናንተን ኃጢያት በደል ደግሞ ያስተሰርያሉ ፍቱን በሏችሁ ይፈታሉ ተብሎ ተነግሯል በድግግሞች ተነግሯል እዚህን መቀበል ያቃተው ሰው ሊኖር ይችላል ግን ይሄ ብቻ አይደለም የታወቁ አቡነ ተክላ ሃይማኖት እነ ሊቀ ያለው እንዲሁም ሌሎቹም በመልካምነት በመልካም አገልግሎት ያለፉትን በጵጵስና ደረጃም ይሁን በሊቃውንት ደረጃም ይሁን በማንኛውም ደረጃ ያለፉትን ትጉህ የሆኑትን እንደነ አቡነ ጴጥሮስ ያሉትን እንደነሱ እንደነሱ ያሉትን አባቶች ተማጸኑ በመቃብራቸው ላይ ሄዳችሁ ቢሆን ተማጸኑ ተብሏል ልክ እንደ ነብየ ኤልሳ ማለት ነው ስለዚህ ነብየ ኤልሳ መቃብር ላይ ያቺ ሴት ምንድን ያደረገችው ልጇ ሞተ አይ አይ የነብየ ኤልሳ አምላክ ያውቃል ልጄን ስጄ ነብየ ኤልሳ መቃብር ላይ በአስተኛው እኮ ከሞት ይነሳል በላ ከቤቷ ስትነሳ አምና ነው ይሄ ወጣችው ልጇን ወስዳ እዛ መቃብር ላይ አስተኛችው ልጇም ከሞት ተነሳ ይላል የእግዚአብሔር ቃል ስለዚህ ያ ማለት ምን ማለት ነው መጀመሪያ ለዚህ ሁሉ ነገር ምን ይፈልጋል እምነት ይፈልጋል የሚታዩ የሚዳሰሱ ወይ ደግሞ አጠገባችን ያሉ እና አባከሌ የሚያነጋግሩን እነሱ ለነሱ ነው በእነሱ አማካኝነት ነው ንስሐ ብቻ መገበው ብላቸው? በዚህ በፍጹም በፍጹም ውስጣችሁን በማረ ውስጣችሁ ባረጋገጠው መሰረት ወይ ደግሞ ባየው በሚሰማው በዛ መሰረት ብቻ አትይዱ አባቶቻችን የመሰርም የመፍታትም ስልጣን አላቸው አው ካህናቱ በዛው መጠን ደግሞ ቅዱሳን አባቶቻችንም እንደዛው ሰማዕታቱም እንደዛው ሰማቱ ቅዱስ ጊዮርጊስ የተሰጠውን ቃል ኪዳን ከገሩ ላይ ስትዩት ከኃጢአት አነጻው አምላከ ቅዱስ ጊዮርጊስ ብሎ ሶስት ጊዜ የተማጸነን ይሄ እንግዲህ መድሃን ያለም የገባው ቃል ኪዳን ነው ለሰማቱ ቅዱስ ጊዮርጊስ እና ይሄንንም አድርጉ ትክክለኛውን አካሄድ ሲነገራችሁ የማትቀበሉ ሰዎች ካላችሁ የእምነት ጉድለት ነው የእምነት ጉድለት ደግሞ ከእግዚአብሔር አያስታርቅም በእንባንቅርብ በፍጹም ንስሐን ንቅረብ በጸጸት እንውደቅ እንንበርከክ እንማጸን መብራሃንን እንማጸን የጭንቃ አላጅቷን ደጋግመን ነግረናል ነገ እንዴማን እናገርበት ቀን ይመጣል እየመጣም ነው ስለዚህ ይህንን በደንብ አስቡበት እና ከሁሉም እምነት ይቀድማል እምነት ከሌለን ሁሉን ነገር ማከናወን አንችልም እና ይሄ ነው በመጨረሻ ማስተላለፍ የምንፈልገው ነገር ቢኖር ምንድን ነው እጅግ እጅግ በተፋጠነ መልኩና አካሄድ እንግዲህ የዝግጅቶቻችን ነገሮች በሶስት ይከፈላሉ ያው ታውቃላችሁ። አንደኛው የመጀመሪያው ዝግጅት ማንም የኢትዮጵያ ዓለም ብርሃን ቤተሰብ በግል በየቤቱ እንዲዘጋጅ ነው የእለት ጉርሱን በየቤቱ እንዲዘጋጅ መልእክት ተላልፏል አሁንም በድጋሚ እያስተላለፈን እንገኛለን ተዘጋጁ ባላችሁ የኢኮኖሚ ወይ ደግሞ አቅም መሰረት በምችሉት አቅም መሰረት ተዘጋጁ ብለናል ገንዘቡ ነገ ምግብ አይሆንም ትርጉም የለው ዝግጅት ከሌለ ገንዘቡን ወደ መንዝረን ወደምንፈልገው ነገር እንድናረገው መጠቀሚያ መገልገያ ነው ገንዘብ ስለዚህ ተዘጋጁ አሁንም በስተመጨረሻ የምናስተላልፈው የመጨረሻው የተዘጋጁ ጥሪ ነው ግን ይሄ ዝግጅት ሳይዘገይ ነገ ዛሬ ሳትሉ ተዘጋጁ ትላንትና የተዘጋጀን በረክካሽ ነገሮችን የገዛን ሰዎች ዛሬ ላይ ለመጠቀም አልከበደንም አይደል ምክንያቱም ዛሬ አንድ ቃ ስንት ጥፍ እንደጨምረ ታውቃላችሁ? ይህንን በደንብ ሊታሰብበት ይገባል ሌላ በሁለተኝነት ደረጃ አቅም ለሌላቸው ለኢትዮጵያ ለምብርሃን ቤተሰቦች ለጽዋ ማህበር አባላት የምንዘጋጀው የዝግጅት ሂደት አቅም ያለን ሰዎች በማዋጣት ለነዛ የሚሆኑ ነገሮችን በዝግጅት ደረጃ ይዘን በጣም የባሰ ጊዜና ሰዓት በሚመጣበት ጊዜና ሰዓት ለእቶቻችን ለወንድሞቻችን ለእናት ለአባቶቻችን ለመትረፍ ይሄም ሁለተኛው ዝግጅት የመዋጮ ዝግጅት ነው የመዋጮ ዝግጅት አስራት በኩራትን አይጨምርም በትሩፋት በተለያየ ነገር እንግዲህ በግል ልግስና የሚደረግ መሆኑን በዚህ አጋጣሚ ደጋግመን ነግረናል ከአቅም በላይ የሆነ ሚላስ ሚቀመስ የሌላቸው በኢትዮጵያ ለም ብርሃን ቤተሰብ ውስጥ ያው ታቃላችሁ ቋሚ የሆነ የመረዳጃ ማህበር እንዳለ ታቃላችሁ ያው ይህንን በአደባባይ እንዲነው እንዲነው ብለን ዝርዝሩን አንገልጽም ያው የምታቁ ታቃላችሁ ማለት ነው ከዛ በተረፈ ግን ሌላው ሶስተኛው እንደ ማዕከል ያለ ዝግጅት ነው እንደ ማዕከል እንግዲህ እግዚአብሔር በወደደ በፈቀደ አቅም በፈቀደ መልኩ እየተዘጋጀን እንገኛለን ዝግጅታችንም ከ ፐርሰንት ደረጃ ድረስ ደርሷል እግዚአብሔር ይመስገን ሌሎች የሚቀሩ ነገሮችንም እንግዲህ በቀጣይ እያደረግነ የምንሄድ መሆኑን ልናሳስብ እንወዳለን ከዛ በተረፈ አንዳንዶች ምንም አይነት ዝግጅት እንዳናደርግ ትቋም መማክርት አመራሮች ላይ ክፍተት አለ ችግራ ላላችሁት ኮሚቴ ይመረጥ ካባላት ኮሚቴ ተመርጦ ኮሚቴውን የሚቆጣጠረው አመራር ይሁን በዛ አማካኝነት ዝግጅት ብታደርጉ መልካም ነው እንላል ሰው ሌላ ቢጠፋ ከድርቆሽ አቅም መዘጋጀት ቀላል አይደለም በእህል የምትዘጋጁ ማንኛውም የኢትዮጵያ ብርሃን ቤተሰቦች እህሉን አታስፈጩ ስናስፈጭ ነው እህል በሞቃታማ አካባቢ በተለይ ያው እንደማይቆይ ታቃላችሁ ከአቅም በላይ የሚሆኑ ነገሮች እንኳን ቢመጡ ባህላዊ የመፍጫ ዘዴዎችን መጠቀምና እሱን ማዘጋጀት በርካሽ የሚገኙ ስለሆኑ እሱን ማዘጋጀት ተገቢ ነው ከዛ ውጪ ሌላ የግል ጥያቄዎች ሐሳቦች አስቴቶች ካሏችሁ በውስጥ አናግሩ በስተመጨረሻ ጽዋ ማህበር ሳትመሰርቱ መሰረቱ ወይ ደግሞ ዝም ብላችሁ ስማችሁን ያስተላለፋችሁ ወይ ደግሞ እያስተላለፋችሁ ያላችሁ ካላችሁ እኛ እየሰራን ያለነው የእምነት ስራ እንጂ ሌላ አይደለም እግዚአብሔር ሁሉን ይመለከታል ከተፈቀደላችሁ ውጪ ማለት ነው የተፈቀደላችሁ ልትኖሩ ትችላላችሁ ይህንን ልናሳስብ እንወዳለን ረሃብ በየከተማዎቹ በየሀገሩ እየገባ መሆኑን እየተመለከታችሁ ነው እንግዲህ ከረሃብ በላይ ታላቅ የሆነ ችግር ወይ ደግሞ መከራ የለም ዛሬ አውሮፓ አሜሪካ ራሽያ የትም የትም አገር በዚህ ጦርነት በዚህ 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 ምክንያት በዚህ ምክንያት ምክንያት ይሰጣል ምን ችግርአለ ምክንያት ለመደርደር ረሃብ ይነግሳል ይነግሳል አይቀርም ሞት ይነግሳል ይነግሳል አይቀርም የሰላም በረት ፈርሷል ይሄው እየፈረሰ እያያችሁ ነው ስለዚህ መልእክት ስምንት ላይ በትክክል በተብራራ ሁኔታ የሰላም በረት መፍረሱን በመግቢያው አካባቢ ተጠቅሶ ያው ረሃብ ልዩ ልዩ ኢኮኖሚ ችግሮች የተለያዩ ነገሮች እንደሚመጡ ያ ላይ ሁሉ ቀውስ እንደሚመጣ መልእክት ሶስት በተብራራ ሁኔታ ያስረዳል ሞት በልዩ ልዩ ስፍራ ይነግሳል መልክት ዘጠኝ ያስረዳናል ይሄ ነገር ስላለ መልክቶቹን አንዳንድ ጊዜ ጊዜ ሲኖሯችሁ ለምሳሌ አሁን ትምርቶች በየ15 ቀኑ የሆነበት ምክንያት መልክቶች ለመከለስ ጊዜ ታገኛላችሁ በማለት ነው ስለዚህ ሁሉም ነገር ተላልፏል ዝግጅታችሁን ግን ነገ ዛሬ አትበሉ የመጣ ከባድ የረሃብ ና የችግር ጊዜ ከፊት ለፊታችን ስላለ በተለይ ገጠር ብቻ አይደለም ከተማ ውስጥ ያላችሁ በተለይ ይህንን በታደርጉ መልካም ነው ተዘጋጁ ደግመን ነው የምንናገረው ተዘጋጁ ተዘጋጁ ይህንን ለማስተላለፍ ነው የእናንተው ደካማ ኃጢያተኛ በደለኛ ጎስቋላ ልጃችሁ ነኝ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አሜን እቶቼ ወንድሞቼ ስላዳመጣችሁኝ በጣም አመሰግናለሁ እግዚአብሔር ያክብርልኝ ያክብርልኝ ያክብርልኝ